በፈረንጆቹ 1945 ከዛሬ 76 አመታት በፊት የተጀመረው የሞተር ሳይክል ትሬድ ዛሬ ላይ እጅግ ከፍተኛ የሚባል የእድገት ደረጃ ላይ ደርሷል። ትሬቱ ከተጀመረባቸው ሀገራት መካከለም ብራዚል አንዷ ሆና ተጠቅሳለች። ይህንን መሰል አስደናቂ ትሬድ ለማከናወን ከፍተኛ ጥንቃቄና ልዩ ችሎታን የሚጠይቅ ሲሆን ሰዎች እንዲህ ዝነኛና የሰዎችን ቀልብ በሚስቡ መልኩ ያከናውኑታል። በብራዚል መነሻውን ያደረገው የሞተር ብስክሌት አዝናይን ትሬድ በኋላ በአሜሪካ፣ እንግሊዝ፣ የተለያዩ የአውሮፓ ሀገራት ሊስፋፋ ችሏል። አሁን ላይ የስፖርታዊ እንቅስቃሴ የብርካቶችን ቀልብ የሳበና ትልቅ የገቢ ምንጭም ሆኖ ይገኛል። አሽከርካሪዎች ሞተር ሳይክላቸውን ሲያሻቸው እንዲህ በአንድ ጎማቸው ብቻ ያበሯቸዋል። ሲፈልጉ ደግሞ እላያቸው ላይ እንዲህ ስፖርት ይሰሩባቸዋል። አንዳንድ የትሪት ቦታዎች ሰፊ ሊሆኑ ይችላሉ። ነገር ግን አሽከርካሪዎቹ በዚች አነስተኛ ቦታም ቢሆን ያለ ስጋት ሞተር ሳይክሎችን ሲያበሩና እንዳሻቸው ሲተጣጠፉ ለተመለከታቸው በእርግጥም እጅም ባፍ ላይ መጫኑ አይቀሬ ነው። የሞተር ሳይክል ትሬድ በአሁን ወቅት ዘርፉ ተወዳጅ ሆነ ከመምጣቱ ጋር ተያይዞ በርካቶች የሚሳተፉበት የስፖርት አይነት ሆኗል። በዚህም በዘርፉ በአለም አቀፍ ደረጃ ታላላቅና አንቱ የተባሉ ሰዎች እንዲፈጠሩ አድርጓል። የሞተር ሳይክል ትሬድ ኢትዮጵያን ጨምሮ በበርካታ ታዳጊ ሀገራት ገና የሚገባውን ያህል ትኩረት ተሰጥቷል ማለት ቢያስቸግርም ተስፋ ሰጪ እንቅስቃሴዎች ግን አሉ። ይህንን ተስፋ ሰጪ ጥረት ማሳደግ ደግሞ የሁሉም ባለድርሻ አካላት የጋራ ጥረትን ይጠይቃል። ተመልካቾቻችን ባለፈው ሳምንት የካሪቡ አውቶ እንግዳ ዝግጅታችን በደቡብ ሀገራችን ክፍል በድራሜ ከተማ ተወልዶ ያደገና በሞተር ሳይክል የተለያዩ ትርኢቶችን በማሳየት ድንቅ ችሎታ ያለው አንድ ወጣት ጋር ያደረግነውን ቆይታ ክፍል 1 ማቅረባችን ይታወሳል። ዛሬም ከዚህ ይቀጥልና ክፍል 2ን ይዘን ቀርበናል። አብራችሁን ቆዩ። ዝነኞችና መኪኖቻቸው በካሪቡ ሰላም ተናስተልኝ ተመልካቾቻችን፣ የዛሬውን የአውቶ እንግዳ ዝግጅታችን ጀምረናል። በዛሬው የአውቶ እንግዳ ዝግጅታችን ከባለፈው ሳምንት የቀጠለና በሞተር ሳይክል ትርኢት ላይ ትኩረቱን ያደረገ ዝግጅት ነው ወደ እናንተ ይዘን የመጣ ነው። እንግዳችን ዛሬም ወደ ካሪቡ አውቶሞቲቭ ፕሮግራም እንኳን በደህና መጣ። አመሰግናለሁ። እንግዲህ ባለፈው ሳምንት የተለያዩ ጉዳዮችን አንስተናል። ዛሬ ደግሞ የሚቀሩንን ነገሮች በማንሳት እናጠቃልላለን። ፈረንጆቹ በሞተር ሳይክል የሚያሳዩትን ትርኢት ለማስራት ምን ያገደሃል? ሁሉንም ትርኢቶች ለማሳየት አቅም አለ? ፈረንጆች የሚሰሩት ነገር ስራውን መስራት የሚከለክለኝ ነገር ምንም ያገደኝ ነገር የለም። እንደው ከነሱ የተሻለውን ነገር መፍጠርና መስራት እንችላለን። ማድረግ ስለሚቻል እነሱም ሰዎች ስለሆኑ እኔም ሰው ስለሆንኩኝ ከነሱ የተሻለውን ነገር ለማስራት እንጂ እነሱ የሰሩትን እንደውም ለማስራት እንላኝ ፍላጎቱም የለኝም። የተሻለ ነገር መስራት እንዳለብኝ ስለሚያምን የሰው ልጅ ደግሞ በተፈጠሮ ላመነው ጉዳይ ወስኖ የሚንቀሳቀስ ከሆነ ያንን ነገር እንደሚያሳካ ውስጥ የሰለሚያምን ያንን ነገር ለማድረግ አሁን ቀደም እንዳነሳውለ የሞተር ሳይክል አቅም ይወሰናል። አቅምና ሲሲውን ይወሰናል ብዬ ስነግር ለዛ ለሞተር ሳይክል ትሪት ተብሎ የተዘጋጀ ሞተር ሳይክል ከሀገር ውጪ ይጠቀማሉ። ብዙ ሰዓት ላይ በተለያዩ ሚዲያዎች ላይ ቴሌቪዥን ላይ በመናይበት ሰዓት ላይ የራሱ የትሪት ሞተር ስለሆነ የሚሰሩት ነገር በጣም ወጣ ያለና በጣም የሚያምር ለማየትም ደስ የሚል አከባቢያቸውንም በቀላሉ ለማስተራት ሌሎች አከባቢ ላይ የሚሰሩ ያንን ስራ የሚሰሩ ሰዎች አከባቢያቸውን በቀላሉ ማስተራትና ማስተዋወቅ ይችላሉ። ያንን የሚያደርጉት በርግጥ በስራ በጥራት የሚመጣ ነገር ነው። ግን ያንን ለማድረግ የሞተር ሳይክል ቀደም እንዳነሳውለ የራሱ የሆነ ሞተር ሳይክል ስለሚያስፈልግ ያንን ሞተር ሳይክል ለማግኘት ለኔ ከባድ ነው። ምክንያቱም ይሄን ደረጃ ያደረስኩት በራሴ ነው። ይሄን ደረጃ ሲደርስ ቲቪኤስ ሞተር ሳይክል ነው የምጠቀመው። ያ ቲቪኤስ ሞተር ሳይክል ማለት 125 ሲሲ ነው። በየአመቱ አንድ ሞተር ገዛለሁ በእኔ በራሴ አቅም ማለት ነው። ሞተሩ ትሬኒንግ በሚያደርግበት ሰዓት ትሪት በሚያሳይበት ሰዓት በየጊዜው ይበላሽብኛል። ሲበላሽ
ትሬኒንግ በሚያደርግበት ሰዓት ላይ እንጂናቸው ከጥቅም ውጪ ይሆነብኛል ሻንሲ ቆርጥብኛለሁ የሆኑ የሆኑ አመዝራቶችን ሲያበላሹብኝ ሞተርሳይክሎችን በተደጋጋሚ እቀይራለሁ ገዛለሁ ያ ማለት የሞተርሳይክሉ አቅም ስለያዘኝ ማለት ነው የራሱ የትሪቱ ሞተርሳይክል በኔጅ ላይ ቢኖርና ቢያገኝ ኖሮ ቀደም እንደነሳለኝ ለሎች አከባቢ ላይ በአለም አቀፍ ደረጃ ላይ የሚሰሩትን ስራ ለማስራት ሳይሆን ከዛ የተሻለው ነገር መስራት ይቻላል አሁን እነዛ ሞተርሳይክሎችን እኛ አከባቢ ላይ ማግኘት አንችልም እንደ ኢትዮጵያ ማግኘት ይከብዳል ለማግኘት ግን ቀላል የሆኑ መንገዶች አሉ ለኔ ነው የሚከብደው አሁን መንግስት ይሄን ነገር ድጋፍ አድርጎ ሞተርሳይክል እሱ ሞተርሳይክል የሚያገኝበትን አቅጣጫ አመቻችቶልኝ እሱ ሞተርሳይክል ከሲሲያቸው ከፍ ያሉ ወደ 1000 የሚጠጉ ሲሲ ያላቸው ሞተርሳይክሎችን ድጋፍ ተደርጎልኝ እንደው ከመንግስት በኩል የሚሆን ሌሎች ግለሰቦችም ድርጅቶችም ይሄንን ድጋፍ አድርጎልኝ በበኔጅ ላይ ይሄ ሞተርሳይክል ቢያገኝና ብኖር እኔ ራሴን አይደለም የሚያስተዋውቀው አከባቢውን ነው የሚያስተዋውቀው ኢትዮጵያን ነው የሚያስተዋውቀው እርግጠኛ ሆኜ ምናገር እሱ ሞተርሳይክል በኔጅ ላይ ቢያገኝና በኔጅ ላይ ብኖር ኖሮ 7 አመት በሞተርሳይክል ስፖርት ቆይቻለሁ በአንድ አመት ውስጥ ይሄን ሞተርሳይክል ቢያገኝ በአንድ አመት ውስጥ የመወዳደር እድሎችን ማግኘት እድል በጣም ሰፊ አለ የመስራት እድል በጣም ሰፊ አለ የችሎታ ችግር የለብንም አንድ ነገር የመፍጠር ችግር የለብንም እና ይሄን ሞተርሳይክል ድጋፍ ተደርጎልኝ እንኳን በመንግስት ወይም በግለሰቦችም ቢሆን ቢገኝና በኔጅ ላይ ቢመጣ እሱ ሞተርሳይክል የሚያገኝበት እድሎች ቢፈጠሩ እርግጠኛ ሆኜ ምናገር አንድ አከባቢ ወይም የሆነ አከባቢ ላይ ብቻ መቅራት ሳይሆን ኢትዮጵያን በአለም አቀፍ ደረጃ ማስተዋወቅና ኢትዮጵያን በአለም አቀፍ ደረጃ ለውድድር ማውቃት የሚከለክለኝ ነገር አንድም ነገር የለም። አይሰው ከሆነ ለዛም ነው ሞተርሳይክል ትሪት በሚያቀርብበት ሰዓት ላይ በየትኛውም ጊዜ አንድ አከባቢ ላይ የተገደበ ነገር አላስበም ኢትዮጵያን ነው ማስተዋወቅ የሚፈልገው። እኔ አሁን የምጠቀማቸው ልብሶች በእያንዳንዱ ደረጃ ላይ የኢትዮጵያን ባንዲራ ነው ኢትዮጵያን የሚያሳይ አረንጓዴ ቢጫ ነገር ልብስ ነው የሚለብሰው ያንን በለበስኩ ቁጥር እዚህ አከባቢ ላይ በሰራው ቁጥር ኢትዮጵያዊነት በሰዎች እንቅላት ውስጥ እንዲገባና ስፖርት አንድ እንደሚያደርግ ስፖርት ፍቅር እንደሆነ ያንን ከማሳየት አንጻር ነው ሁሌ በትሪቱም በሚያቀርብበት ሰዓት ላይ የኢትዮጵያን የሚያሳይ ነገር ብቻ ነው የሚያደርገውና ይሄንን ነው ይዤ ማውጣት የሚፈልገው። አሁን እዚህ አከባቢ ላይ ኢትዮጵያን የሚያሳይ ነገር ማሳየት ከጀመርኩኝ ነገ ላይ ከዚህ አከባቢ ወጥቼ በአፍሪካም ደረጃ አሁን በአለም አቀፍ ደረጃ በሚወዳደርበት ሰዓት ላይ ቀደም እንዳልኩም ሞተርሳይክሉን እዚህ ጋር የሚያገኝ ከሆነ በተደጋጋሚ ነው ትሬኒንግ የሚያደርገው በተደጋጋሚ ነው እነሱ ሌሎች ውጭ ሀገር ላይ የሚሰሩትን ስራ በዛ ልክ ብቻ መስራት ሳይሆን ከነሱ የተሻለውን ነገር በመስራት በዛው አከባቢ ላይ ኢትዮጵያን ማስተራት ፍላጎቱ ስላለኝ ይሄም ደግሞ ይሳካል ብዬ ነው የሚያስበው። ስለዚህ ህልሜ ወደፊት አገሬ ነው ከዬ በዚህ የሞተርሳይክል ትሪት ላይ ተወዳዳሪ ሆኜ ስሟን ማስጠራት ነው ነው አው የኔ ዋናው አላማና ፍላጎቴ ቀጣይ ላይ ኢትዮጵያን በመወከል በአለም አቀፍ ደረጃ የኢትዮጵያን ባንዲራ ከፍ አድርጌ በሞተርሳይክል ስፖርት አዲስ ሰውኛ መገኘትና መገለጥን ፈልጋለሁ። ተመልካቾቻችን እንግዲህ ማስተር አብነት ከበደ እንደገለጸው በአለም አቀፍ ደረጃ ሀገራችንን እንዲያስጠራና የሞተር ትርኢትን በማሳየት ውድድር እንዲያደርግ የሚያስፈልጉትን ድጋፎች እንድታደርጉለት ጥሪያችንን እናቀርባለን። በተለይም ሞተርሳይክል በማስመጣት እንዲሁ የሞተርሳይክል መለዋወጫዎችን በመሸጥ ላይ ያላችሁ የግል ድርጅቶች የመንግስት ተቋማት ከጎኑ እንድትሆኑ ነው አሁን በድጋሚ ጥሪ የምናቀርብላችሁ። ማስተር አብነት ከበደ ከሚያሳያቸው ትርኢቶች የተወሰኑትን ተከታተለን ተመልሰን እንመጣለን።
የሞተር ሳይክል ትርኢትን ለሰባት አመታት ያህል እንዳሳየ ነግረኛልና በዚህ ሰባት አመት ውስጥ ለየት ያለ ያጋጠመህ ነገር ምን አለ? አንድ ጊዜ ያጋጠመኝ አዋሳ እንዴ ትርኢት ያሳየውኝ ያለ ሞተር ሳይክሉ ላይ ቆሜ ልብሴን እየቀየርኩ ነበርና ትንሽ ስታዲየም ወርደ ነው ልብሴን ተቀይረው ለው ላይ ቆሜ ሞተሩ እየሰራ ሞተሩ እየሄደ ያለ ሳልባትዮ ላይ ቆሜ ልብሴን እየቀየርኩ ነበርና ስታዲየሙ መሃል ላይ ትንሽ ጉብ ያለ ቸፈር ነበርችና ያንን አፈር ስነካ ሞተር ሳይክሉ ከጀ ያመልጣል እና በጣም ፍጥነት ለስላ ነበር አብሬኩ አይኩኝ ይወደኩ እንደሆነ ስረዳ ከሞተር ሳይክሉ ላይ ወረርኩኝ ትርኢት ያደረኩ ስለ ነበር ህዝቡ የሚረዳው ሞተር ሳይክሉ ከጀ ያመልጣው በጣም ፍጥነት ለስና ነበር አልወደቀም ቀጥ ብሎ ነው የሚሄደው ባላንስን ተጠብቆ በጣም ብዙ ተመልካች ነበር በሰዓቱ ሞተር ሳይክል ትርኢት መስሎት ለመሸሽም አላሰበም ያጨበጭባሉ እና ከኔ እጅ ሞተሩ አመልጧል ይሄደ ነው መድረስ ደሞ አልችልም እኔ ሮጬም ከመሄደው ፍጥነት ይልቅ የሞተሩ በጣም ፈጣን ስለሆነ ከጀሴ ያመልጥ ቆሜ ብቻ ነበር መጠበቅ የነበረብኝ አማራጭና ቆሜ ስጠብቅ ሞተር ሳይክሉ ሄደ ትሪ ስለመሰለው ሰው ዝም ብሎ ቆሟል እንዳጋጣሚ ሄዶ ሞተር ሳይክሉን ትሪቱን በሚያቀርብበት ሰዓት ላይ ባላንስ ጠብቄ ስታዲየም መረቡ ላይ ነበር ሲሰራ ነበርውና ወደ መረቡ ቀጥ ብሎ ሄደ እንደ ጎል ቁጭ አለ ሄዶ እስቲ በስተመጨረሻ የምታስተላልፈው መልእክት ካለ የምታመሰግነው አካል ካለ እድሉን እስጥ የሚያመሰግነው ከምንም ልቅ እዚህ ቦታ ላይ መተን እንድንገኝና ራሳችንን እንድናስተዋውቅ ለወጣቱም ትኩረት ከመስጣታችሁ የተነሳ ደቡብ ክልል ከከምባታ ጠምባሮ ዞን ከዛ አካባቢ እዚህ አዲስ አበባ መተን በተለይም ያንተን ፕሮግራም በጣም ከልብ ነው ሊያመሰግነው የሚፈልገውና ድጋፋችሁ ለኔ ትልቅ ነገር ነው አሁን በዚህ ልክ ወደ ሚዲያዎች መቅረብ የምንችል ከሆነ ስራዎቻችን ማስተዋወቅ የምንችል ከሆነ ቅድም ያልነውን አላማ ማሳካት የሚከለክለን ነገር የለም ኢትዮጵያን ማስተራተን የሚከለክለን ነገር የለምና እጅግ በጣም አድርገን ነው እናመሰግናችሁ ከዚህም በተጨማሪ እኔ ባለሁበት አካባቢ ላይ ያለው የዞኑ መንግስት የሚደግፉኝ አካላት አካባቢ ላይ ያለው የሚደግፉኝ ወጣቶች ሌሎችም እጅግ በጣም አድርገ ነው የሚያመሰግናቸው ከዚህ ጋር ተያይዞ እዛ አካባቢ ላይ ያለው ዞኑ መንግስት እጅግ በጣም ትኩረት አድርጎ ስለሚደግፍ የተሻለ ቦታ እንደደርስና በሁሉም ነገር ላይ ስለሚደግፉኝ በዚህ አጋጣሚ እጅግ በጣም አድርገ ነው የሚያመሰግናቸው ማስተር አብነት ከበደ ከከምባታ ዞን ዱራሜ ከተማ ድረስ ለካሪቡ አውቶሞቲቭ ተመልካቾች ልምድን ለማካፈል ጥሪያችንን አክብረ እዚህ ስቱዲዮ ስለተገኘ በእኔና በተመልካቾች ስም ከልብ አመሰግናለሁ እኔም በጣም አመሰግናለሁ